የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩና መሰማት ያለባችሁ አሁናዊ መረጃዎችን በዝርዝር እንድትሰሙ ይዘንላችሁ ቀርበናል። ሰብስክራይብ በማድረግ የደውል ምልክቱን አንድ ጊዜ መጫን የኢትዮ ሚዲያ ቤተሰብ ይሁኑ። በዋት አማጺ ቡድን ላይ የሚወሰደው እርምጃ በአየር በምድር ተጠናክሮ ቀጥሏል። ተምራይሉ በሁሉም አውደ ውጊያ ከፍተኛ ድሎችን እያመጣ መሆኑ ተገልጿል። ህዋት ውጊያው ከብዶታል። በግንባር ወደ ኋላ የሚፈረጥጠውን የራሱን ታጣቂ በታንክ እየረሸነ መሆኑ ተገልጿል። በተምራይሉ ከሚደመሰሰው ህዋት ራሱ የሚደመሰሰው ታጣቂው ይበልጣል ተብሏል። ተስፋ የቆረጠው የህዋት ታጣቂ በየግንባሩ በሰልፍ እየወጣ እጁን መስጠቱንም ቀጥሏል። ባለፉት 5 ቀናት ጥምራይሉ በህዋት ቡድን ላይ በፈጸመው መጠነ ሰፊ ጥቃትም የተማረከው የህዋት ወራሪ ታጣቂ ብዛት ይፋ ተደርጓል። 10,000 ተማርኳል፣ እጁን ሰጥቷል። አብዛኛው ምርኮኛ እጁን በሰላማዊ መንገድ የሰጠነው ተብሏል። ምርኮኞቹ በሰጡት ቃልም ወደ ጦርነት የገቡት በህዋት ተገደው ተገፍተው መሆኑን ገልጸዋል። ሰሞኑን የህዋት ታጣቂ በብዛት እየተማረከና እጁን እየሰጠ የሚገኘው በራያ ግንባሮች እንደሆነም የመረጃ ምንጮች ገልጸዋል። ጥምረዱ ሙሉ የራያ ምድርን ከወራሪው ለማጽዳት ከፍተኛ እርምጃዎችን እየወሰደ መሆኑ ተገልጿል። መቀለ ከባድ ህዝባዊ ተቃውሞ እያስተናገደች መሆኑ ተገልጿል። አየር ኃይልም በድጋሚ በከተማ የሚገኝ የህዋት ግዙፍ ካምፕን የአመድ ክምር አድርጓል። በጥቃቱም በርካታ የህዋት ታጣቂዎችና ከፍተኛ አመራሩ መደምሰሳቸው ተገልጿል። የህዋት አመራርም ከፍተኛ ድንጋጤ ውስጥ ገብተዋል ተብሏል። መቀለ ከተማ ባልተለመደ መልኩ በጸረ ህዋት ህዝባዊ ተቃውሞ እየተናጠች መሆኑም ተገልጿል። ህዝቡ አደባባይ በመውጣት ህዋት በጥጋብ የጀመረውን 3ኛውን ዙር ጦርነት እንዲያቆም ጠይቋል። ከመቀለ በተጨማሪም በከባ ውስጥ በምትገኘው አዲግራትና ሽሬም ጸረ ህዋት ተቃውሞ እየተደረገ መሆኑ ተገልጿል። ኢሳያስ አፈወርቂ አምርረዋል። ኤርትራ ተጨማሪ ጦሯን ወደ ትግራይ አዋሳኝ ማስጠጋቷ ተገልጿል። የኤርትራ ሚዲያዎች 50,000 የሚጠጋ የኤርትራ ወታደርና የሀገሪቱ ዘመናዊ ከባድ መሳሪያዎች አዋሳኝ ላይ ደርሰው በተጠንቀቅ ላይ መሆናቸውን ዘግበዋል። ህዋት ሰሞኑን ባሰማው ጩኸት ኤርትራ ተጨማሪ የትግራይ መሬቶችን ለመውረር አሰፍስፋለች ማለቱ ይታወቃል። በአዲግራት፣ በአክሱም፣ በሽሬ፣ በደደቢት ግንባሮች ውጊያው ተጠናክሮ እንደቀጠለ መረጃዎች ወጥተዋል። ህዋት በእነዚህ ግንባሮች የሞሽረት ትግል እያደረገ ነው ተብሏል። ተጨማሪ ኃይልም ከመቀሌ አስገብተዋል። በዚህ የመረጃ ሰዓት እነዚህን ኃይሎችንም አሁናዊ መረጃዎችን በዝርዝር የምትሰሙ ይሆናል። በዛሬው ዕለትም በራያ ግንባሮች ጠንካራ ውጊያ በመደረግ ላይ እንደሚገኝ የግንባር ዘጋቢዎች ገልጸዋል። ህዋትን ከራያ ምድር ጠራርጎ ለማውጣት መከላከያ ልዩ ኃይል፣ ሚሊሻውና ፋኖ ወራሪን ያለ እረፍት እየቀጠቀጡት ይገኛል። ሰራዊቱ የአላማጣውን የህዋት ምሽግ መስበር እንደቻለ ተገልጿል። በአሁኑ ሰዓትም ጥምር ኃይሉ አላማጣን በእጁ ለማስገባት በፍርጠጣ ላይ የሚገኘውን ኃይል እየጠረገ ወደፊት እየገሰገሰ ነው ተብሏል። ህዋት ሰሞኑን አስቀድሞ አላማጣ ላይ ባሰፈረው ከፍተኛ ኃይሉ የሞት ሽረት ትግል ሲያደርግ እንደነበር ተገልጿል። ነገር ግን በጥምር ጦሩ በተፈጸመበት መብረቃዊ ጥቃት ምሽጉ ተቀምቶ ኃይሉ ተፈረካክሶ ወደ ማፈግፈግ ገብቷል። በዚህ ግንባር በርካታ የቡድኑ ታጣቂዎችና መሳሪያዎች መማረካቸውም ተሰምተዋል። ጥምር ኃይሉ በሌሎችም በራያ ግንባሮች ከፍተኛ ድሎችን ማግኘቱ ተገልጿል። ይህ በእንዲህ እንዳለ ህዋት በግንባር እጅ ለመስጠት የሚሞክሩና የሚፈረጥጡ ታጣቂዎቹን እየረሸነ መሆኑ ተገልጿል። በአውደ ውጊያው በመከላከያ ከሚደመሰሰው ታጣቂ ራሱ ህዋት የሚደመሰሰው ይበልጣል ተብሏል። በፌዴራል መንግስቱ በሽብርተኝነት የተፈረጀ ህዋት በኢብሪት የጀመረው 3ኛ ዙር ጦርነት ከአቅሙ በላይ ሆኖበታል። በየግንባሩም እጁን የሚሰጠው ታጣቂ ብዛት ከጊዜ ወደ ጊዜ እየጨመረ ሄደዋል። በዚህም የደነገጠው ህዋት እጅ ለመስጠት የሚሞክሩና የሚያፈገፍጉ ታጣቂዎቹን ራሱ እርምጃ እየወሰደባቸው ነው ተብሏል።
ቡድኑ በታንክና መድፍ ራሱን ታጣቂዎች እየመታ እየጨረሳቸው ነው ተብሏል። ሰሞኑን በምዕራብ ግንባር የተማረኩ የህወሓት ታጣቂዎች እጅ ለመስጠትና ወደ ኋላ የሚሉ ታጣቂዎችን ህወሓት ራሱ እየመታ እንደሚገኝ መግለጻቸው ይታወቃል። ይህን በመፍራትም በርካታ ለመከላከያ እጅ ለመስጠት የሚፈልጉ የትግራይ ወጣቶች በግድ በጦርነቱ እንዲያልቁ እያደረገ ይገኛል ብለዋል። በሌላ በኩል በትግራይ ከባድ ጸረዋት ተቃውሞ ተቀስቅሷል። ህዝቡ በአንድ ድምፅ ህወሓትን በቃን በማለት ላይ ይገኛል። በመቀለ ህዝቡ አደባባይ ወጥቷል። የህወሓት ታጣቂዎች በአስለቃጭስ ለመበተን ሞክረዋል። ነገር ግን የዘመናት ብሶት ገንፍሎ አደባባይ ያወጣው ህዝብ ጸረዋት ተቃውሞውን ቀጥሏል። የመቀለ ነዋሪ ህወሓት በእብሪ የተጀመረውን ጦርነት ያለምንም ቅድመ ሁኔታ እንዲያቆም ጠይቋል ተብሏል። ከመቀለ በተጨማሪም በጥምር ኃይሉ በከባ ውስጥ በሚገኙት አዲግራትና ሽሬ ጸረ ህወሓት ህዝባዊ ተቃውሞ መጀመሩ ተገልጿል። ባስተናገደው ሽንፈት ድብልቅልቅ ያለ ስሜት ውስጥ የሚገኘው የህወሓት አመራር የበለጠ የሚያስጨንቀው እንደሆነም ተገልጿል። ህወሓት የትግራይ ህዝብን በሐሰት ትርክት ህልውናው ጥያቄ ውስጥ የገባ በማስመሰል ያስጀመረው ጦርነት ያሰበውን ስጋት ሊቀርፍለት እንዳልቻለ ተገልጿል። የህዝብ ማዕበል በመጠቀም ወረራ ለመፈጸም ያደረገው ጥረትም በከባድ ድምሰሳ ከሽፏል። ይልቁን ወራሪው ካሰበው በተቃራኒው ገጥሞታል። እየወሰደ ባለው እርምጃ በህዝብ ውስጥ የከረመውን ተቃውሞ እንደ አዲስ እንዲቀሰቀስ አድርጎታል። አሁን ላይም ቡድኑ የህዝቡን ተቃውሞ መቋቋም በማይችልበት ደረጃ ላይ ደርሷል። በዚህም ህዝባዊ ተቃውሞ የደነገጠው ህወሓት ወደ ህዝባዊ አመፅ እንዳይለወጥበት ሰግቷል። ለዚህም መስላል ከፍተኛ የእስርና የአፈሳ ዘመቻ የጀመረው ተብሏል። ህወሓት በትናንትና ዕለትና ዛሬ ብቻ በመቶዎች የሚቆጠሩ ሰዎችን በገፍ አስረዋል። እንዲሁም አፍኖ ወዳልታወቀ ቦታ ወስዷቸዋል ተብሏል። ይህ በእንዲህ ያለ ፕሬዚደንት ኢሳያስ አፈወርቂ አምርረዋል። ህወሓት ሳይቀበር ኢትዮጵያም ሆነ ኤርትራ ሰላም እንደማይሆኑ ገልጸዋል። የሀገሪቱ ጦር ሰራዊት ህወሓትን አርቆ እንዲቀብር ትዕዛዝ ተሰጥቶታል። ትግራይ ገብቶ ህወሓትን እየቀጠቀጠ ካለው ኃይል በተጨማሪ ሌላ ከፍተኛ ጦር ሰራዊት ድንበር ላይ እንዲሰፍር ተደርጓል። 50 ሺህ የሚጠጋ የኤርትራ ወታደር በትግራይ አዋሳኝ ላይ ሰፍሯል። ከባባድ መሳሪያዎች፣ ታንክ፣ መድፍና ሌሎች መሳሪያዎች ተዘጋጅተዋል። ህወሓት በኤርትራ ሉዓላዊ ግዛቶች ላይ ተደጋጋሚ ጥቃቶችን መሰንዘሩን ተከትሎ የኤርትራ ጦር ሰራዊት ወደ ማጥቃት እርምጃ መግባቱ ይታወቃል። ህወሓት ከሁለት ወር በፊት በኤርትራ የተያዙ የትግራይ መሬቶችን የክልሉ ኃይሎች በጉልበት ያስመልሳሉ በማለት መዛቱ ይታወቃል። ነገር ግን በተቃራኒው ህወሓት የትግራይ መሬቶችን ጥሎ እየፈረጠጠ ይገኛል። ወደ ሌላ መረጃ ስናልፍ ሩሲያ የዩክሬን ግዛቶችን ለመጠቅለል የምታደርገው ሙከራ አሜሪካ በፍጹም እውቅና አትሰጥም ሲሉ ጆ ባይደን አስታውቀዋል። ሩሲያ የዩክሬንን ግዛቶችን ለመጠቅለል የምታደርገውን ሙከራ አሜሪካ በፍጹም እውቅና አትሰጥም ሲሉ ፕሬዚደንት ጆ ባይደን ተናግረዋል። ቭላዲሚር ፑቲን በዛሬው ዕለት አራት የዩክሬን ግዛቶች ወደ ሩሲያ መቀላቀላቸውን ያውጁበታል ተብሎ ከሚጠበቀው ንግግራቸው በፊት ባይደን ይህንን ንግግር አድርገዋል። ሉሃንስክ፣ ዶኔስክ፣ ዛፓሪዣ እና ኬርሶን በቅርቡ በተካሄደው ህዝበ ውሳኔ ሩሲያን ለመቀላቀል ድምፅ ሰጥተዋል ተብሏል። ዩክሬንና ምዕራባውያን ህዝበ ውሳኔው የይስሙላ ሲሉ ውድቅ አድርገውታል። አሜሪካን በዚህ ምክንያት በሩሲያ ላይ አዲስ ማዕቀብ ትጥላለች ተብሏል። ስለዚህ ጉዳይ በግልጽ መናገር እፈልጋለሁ። ሩሲያ በዩክሬን ሉዓላዊ ግዛት ላይ ያቀረበችውን የይገባኛል ጥያቄ አሜሪካ በፍጹም እውቅና አትሰጥም ብለዋል ጆ ባይደን። ሐሙስ ዕለት የሩሲያው ፕሬዝደንት ፑቲን ዛፓሪዣና ኬርሶን ገለልተኛ ግዛቶች ናቸው ሲሉ እውቅና የሚሰጡ ሁለት አዋጆችን ፈርመዋል። ይህም ሩሲያን እንዲቀላቀሉ መንገድ ጠርጓል። በሩሲያ መንግስት መገናኛ ብዙሃን የተጋሩ ሰነዶች እንደሚያመለክቱት ለሁለቱ እውቅና የተሰጠው በዓለም አቀፍ ሕግና በተባበሩት መንግስታት ቻርተር በተደነገገው መሰረት ነው ብለዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ በኃይል የማንኛውንም ሀገር ግዛት መጠቅለል የተባበሩት መንግስታት ቻርተርን
እና ዓለም አቀፍ ህግን የሚጻረር ነው ብለዋል። በዘመናዊው ዓለም ውስጥ ቦታ የሌለው አደገኛ ድርጊት ነው ሲሉም ገልጸውታል። የቱርኩ ፕሬዝደንት ጣይብ ኤርዶጋን ከፑቲን ጋር በነበራቸው የስልክ ጥሪም በእቅዱ ላይ ያላቸውን ተቃውሞ ገልጸዋል። የሩሲያው መሪ ጥረቱን እንዲቀንሱና ከዩክሬን ጋር ለሚደረግ የሰላም ድርድር ሌላ ዕድል እንዲሰጡ ጠይቀዋል ተብሏል። ቀደም ሲል ቱርክ ከተባበሩት መንግስታት ድርጅት ጋር በመሆን በሩሲያና በዩክሬን መካከል የተደረገውን ድርድር እንዳሸማገለች ይታወቃል። የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መረጃዎች በዚሁ ተጠናቀዋል። ተጨማሪ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ኢትዮ ሚዲያን ይቀላቀሉ።